At Tel Aviv this morning, and new just within the last couple of minutes. The United States military says 3 service members have been killed and 5 seriously wounded in the Iran operation. Fox News correspondent Rebecca Castor will join us with what we are learning, the very latest, in just a few minutes. But as you know, all eyes from around the world have been on the Middle East following the U.S. and Israel teaming up to attack Iran. Once again overnight, there were massive explosions and strikes in Tehran as the Israeli military says it was targeting the heart of Iran's capital city. This video from the Israel Defense Forces showing multiple explosions. እስራኤልና አሜሪካ በአንድ በኩል ኢራን በሌላኛው በኩል ሆነው የከፈቱት ጦርነት አሁን ላይ እጅግ የተፋፋመና የጉዳቱ መጠን ከፍ ያለ ሆኗል። በእርግጥ ይህ ጦርነት እንደሚጀመር ብዙ ምልክቶች ታይተዋል። አሜሪካ ለሳምንታት ስታስጠነቅቅና ስትዘጋጅ የጦር መርከቦቿን ከጄትና ድሮኖች ጋር ለጥቃት አመቺ ወደሆነ ቦታ ስታጓጉዝ ቆይታለች። እስራኤል እንዳለፈው ጊዜ የሚታይ ዝግጅት ባታደርግም በአሜሪካ በኩል ያለው ዝግጁነት በእስራኤል በኩልም በተለይም ኢላማዎችን በመለየትና አስተማማኝ መረጃ በማሰባሰብ በርካታ ስራዎችን ስትሰራ ቆይታለች። ኢራንም እንዲሁ ከነካችሁኝ አይታችሁት በማታውቁት አይነት ጥቃት አጸፋውን እመልሳለሁ የሚል ተከታታይ ዛቻ ስትሰነዝር ለሚመጣው እየተዘጋጀች ለመሆኑ ማሳያ ሆኗል። አሁን ጦርነቱ የማይነካ የሚመስለውን ነክቷል። አይደለም ይገደላሉ ብሎ ለማሰብ ይቅርና ጫፋቸውን ለመንካትም የሚቻል የማይመስለው ሆኗል። ኢራንን ታፍራ እንድትቆይ ያስቻሏት ብቻቸውን ለኢራን ክብር የቆሙት የበላይ ጠባቂዋ ጠቅላይ መሪዋ አያቶላ ሰኢድ አሊ ኻሜኒ በመኖሪያቸው ሳሉ በሚሳኤል ጥቃት ተገድለዋል። ከእርሳቸው ጋር ሴት ልጃቸው፣ የልጃቸው ባልና የልጅ ልጆቻቸውም አብረው ተገድለዋል። ይህ እጅግ አስደንጋጭ ዜና ቀድሞ በምዕራባውያን መገናኛ ብዙሃን ቢሰማም አሁን የኢራን መገናኛ ብዙሃንም ማረጋገጫ ሰጥተዋል። አያቶላ አሊ ኻሜኒ በአሜሪካና እስራኤል ጥምር ጥቃት ቅዳሜ ጠዋት መገደላቸው ተረጋግጧል። ብዙዎች ሀዘናቸውን ገልጸዋል። ቀላል የማይባሉ በተለይም በስደት በተለያዩ ምዕራብ ሀገራት የሚኖሩ ኢራናውያን ደግሞ ደስታቸውን ሲገልጹ የሚያሳዩ መረጃዎችን ሲኤንኤን እና ፎክስ ኒውስን የመሳሰሉ የዜና አውታሮች ለዓለም እያጋሩ ይገኛሉ። በከፊል የመንግስት የሆነው የኢራኑ ታስኒም ዜና አገልግሎት እንዳስታወቀው ከሆነ ጠቅላይ መሪው መገደላቸው ተረጋግጧል። በዚህ ኢራን ለ40 ቀናት ሀዘን እንደምትቀመጥም አውጃለች። የ86 ዓመቱ የኢራን መንፈሳዊ መሪ አያቶላ 1989 ነበር መሪነታቸውን ከቀድሞው አያቶላ ሩሆላ ኻሜኒ የተረከቡት። የኢራንን መከላከያ ገንብተዋል። የጥንታዊ ስልጣኔ ሀገር ኢራንን ከምዕራባውያን በተጻረረ መልኩ መርተዋል። ባለፈው ወር በኢራን ከተነሳው የኢራናውያን ህዝባዊ አመጽ ውጪ የከፋ ጊዜ አሳልፈው የማያውቁት አያቶላ አሊ ኻሜኒ ሞት ለእስራኤልና ለአሜሪካ ከነካችሁን አይታችሁት የማታውቁትን ክንዳችንን ትቀምሳላችሁ ሲሉ የዛቻ መልእክት ካስተላለፉ ሳምንት አልሆናቸውም። በእርግጥ አያቶላህን የነጠቀው ጦርነት ከዚህ ቀደም እስራኤል በኢራን ላይ እንደከፈተችው የ12ቱ ቀን ጦርነት አይነት አይደለም። ከዛም ከፋ ያለ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የስርዓት ለውጥ የሚያመጣና ኢራንን የሚቀይር ጥቃት እንደሚሆን አስታውቀዋል። እየሆነ ያለውም ያ ይመስላል። በእርግጥ ኢራን አያቶላውን ግድያ እንደምትበቀል አስታውቃለች። ኢራን በእስራኤልና አሜሪካ ጥምረት የተከፈተባትን የሚሳኤል ጥቃት ውርጅብኝ ተከትሎ ጠንከር ያለ አጸፋዊ እርምጃ እየወሰደች ነው የምትገኘው። በዙሪያዋ ባሉ የአሜሪካ የጦር መንደሮች ላይ ከፍተኛ ጥቃት ሰንዝራለች። የተባበሩት አረብ ኤምሬት፣ ቀጠር፣ ባህሬን፣ ኩዌት ላይ የሚገኙ የአሜሪካ የጦር መንደሮች ከኢራን ጥቃት ተዘንዝሮባቸዋል። ባህሬን ላይ የተሰነዘረው የከፋ መሆኑን የዓለም መገናኛ ብዙሃን እየዘገቡ ነው። ኢራን በዚህ እንደማታቆምና የአያቶላዋ ሞት ወደ ኋላ እንደማይመልሳት ይልቁንም የሰላ ጥቃት መሰንዘሯን እንደምትቀጥል አስታውቃለች። ይህ ጦርነት በቀጠናው ብቻም ሳይሆን በዓለም ዙሪያ የከፋ ቀውስ ማስከተሉ የማይቀር ነው። ኢራን የዓለም ንግድ 30% የሚተላለፍበትን የሆርሙዝ ሰርጥን እንደምትዘጋ አስታውቃለች። ይህ ከሆነ ነዳጅ የጫኑም ሆነ ለተለያዩ ንግድ የተሰማሩ መርከቦች በዚህ ሰርጥ የሚተላለፉ እንደመሆናቸው ጫናው ከፍተኛ ይሆናል። ከዛም ባለፈ ኢራን ላይ የተከፈተውን ጥቃት ሁሌም የሚቃወሙትና ኢራን ታስታጥቃቸዋለች ተብሎ የሚታሙት የሁቲ አማጽያን በቀይ ባህር በኩል ማንኛውም መርከብ እንዳያልፍ ከየመን ሆነው አስጠንቅቀዋል። ይህ ለዓለም የንግድ ስርዓት ምን ማለት እንደሆነ ይታወቃል። በመካከለኛው ምስራቅ ያለውን ቀውስ ተከትሎ የቀጠናው የአየር ክልል ከበረራ ውጪ እንዲሆን ትዕዛዝ ተላልፏል። በዚህም የአየር ትራንስፖርት በብዙዎች ሀገራት እየተቋረጠ ነው። ሁሉም ሀገራት በተጠንቀቅ ቆመዋል። የሚሆነውን እየጠበቁም ይመስላል። ዓለም ሶስተኛውን የዓለም ጦርነት ለማዋለድ በሂደት ላይ እንዳለች አይነት ሆነዋል። ይህ ሰው ትላንት ነበሩ ዛሬ
እየተናገርን ያለነው ስለ ኢራን መንፈሳዊ መሪ አያቶላ አሊ ኻሜኒ ነው። We're getting information from Israeli sources that the Ayatollah is dead. የኢራኑ መንፈሳዊ መሪ አሊ ኻሜኒ የተገደሉ መሆኑን መረጃዎች ወጥተዋል። ይህ ሰው በኢራን ፖለቲካ ውስጥ እጅግ አነጋጋሪና የኢራን ቁልፍ በእጃቸው ያለ ሰው ነበሩ። በዚህች ዓለም ምንም ቋሚ ነገር የለም። ኢራንን 40 ዓመት ለሚጠጋ ያህል አንቀጥቅጦ የገዙት ኻሜኒ ዛሬ የሉ። ከቀናት በፊት አገዛዜን ተቃወሙ ያሏቸውን ወጣቶች የፊጥኝ አስረው በፖሊስ ቆመጥ በማስደብደብ በእግራቸው ቆሞ እንዳይሄዱ አድርገዋል። ይህ ሰው በእርግጥም ዛሬ ግን የሉ። ከቀናት በፊት ወጣት ዩኒቨርሲቲ ተማሪዎች መንግስቴን ተቃወሙ ብለው በስቅላት እንዲቀጡ ፈርዶባቸዋል። ሆኖም ይህ ሰው ዛሬ ግን አስክሬናቸው ፍርስራሽ ውስጥ ተቀብሯል። ዓለም አቀፍ የዜና አውታሮችም የእሳቸውን መገደል በሰበር ዜናዎቻቸው እያስተጋቡት ይገኛሉ። This is breaking news again coming from Israeli sources that the Ayatollah, the supreme leader of Iran, is dead. Being told that the US President Donald Trump has now said that Ali Khamenei, Iran's supreme leader, is indeed dead. This assessment coming from the President of the United States. አሜሪካና እስራኤል በኢራን ላይ ጥቃትን ለመፈጸም ሲነሱ የጥቃት ኢላማ አድርገው ከያዟቸው ቁልፍ ሰዎች መካከል በቁጥር አንድነት የተያዙት አሊ ኻሜኒ ነበሩ። እሳቸውንም ለመግደል በመሃል ቴህራን የሚገኘው ግዙፉን ቤተ መንግስታቸውን በ900 ጥቃት ደጋግመው በአየርና በሚሳኤል መደብደብ ግድ ብሏቸዋል። ይህ የኻሜኒ ቤተ መንግስት አንድ ቀን ጥቃት ቢፈጸም በሚል በልዩ የኮንክሪት ምሽግና የውስጥ ለውስጥ መተላለፊያ ዋሻ የተገነባም ነበር። ነገር ግን ቀናቸው አንድ ጊዜ እዚያች ዕለት ላይ አበቃ ተብሏልና ኻሜኒ በ86 ዓመታቸው በፍርስራሽ ውስጥ መቀበር ግድ ብለዋቸዋል። በዚህ ጥቃት እሳቸውን ጨምሮ በርካታ የኢራን ቁልፍ ወታደራዊና ፖለቲካዊ አመራሮች እንደተገደሉ መረጃዎች እየወጡ ይገኛሉ። አሜሪካ ኢራን ላይ መጠነ ሰፊ ጥቃትን እንደምትፈጽም መዛት ከጀመረች ዋላ አድር ብላለች። ከአንድም ሁለት ግዙፍ የጦር መርከቦች ወደ ኢራን ሲጠጉም ታይተዋል። አሁን የኢራኑ መንፈሳዊ መሪ ተገደሉበት የተባለው አካባቢ የዚሁ ጥቃት ኢላማ እንደሚሆንም ግልጽ ነው። ግን ደግሞ ኻሜኒ ከዚህ የመጀመሪያ ወታደራዊ ጥቃት ቦታ ይሆናል ተብሎ ከሚጠረጠረው ቦታ ሳይወጡ እዚያው ተገድለዋል። ብዙዎችም ግራ ያጋባ እውነታም ያለው እዚህ ጋር ነው። የኢራን ፖለቲከኞችና ወታደራዊ መሪዎች ይህንን በኢራን ፖለቲካ ውስጥ ቁልፍ የሆኑትን ሰው እንዴት ከአካባቢው ማራቅ አልቻሉም የሚለው ጉዳይ እንቆቅልሽ ሆኖ እንደቀጠለ ነው። እስራኤል በአንድ ጊዜ 200 ጀቶችን አሰማርታ 500 ወታደራዊ ኢላማዎችን የደበደበች በመሆኑ እሳቸውና ሌሎች አመራሮች መፈናፈኛ ሊያገኙ እንዳልቻሉ መረጃዎች ያመለክታሉ። የእሳቸውን መገደል የመጀመሪያው መረጃ በፍንጭ ደረጃ የወጣው በጠቅላይ ሚኒስትር ቤንያሚን ኔታንያሁ ነበር። መረጃው ኻሜኒ ሳይገደሉ አልቀረም የሚል ስለነበር ዘገባዎቹ የሚሰራቸው የነበረው በዚሁ የጥርጣሬ መንፈስ ነበር። የሰውየው መኖርና መሞት በኢራን ፖለቲካ ውስጥ የራሱ የሆነ ግዙፍ አዎንታዊም ሆነ አሉታዊ ተጽዕኖን ስለሚያሳድር የኢራን ባለስልጣናት መረጃው ፈጽሞ ሐሰት ነው በማለትም ለማስተባበል ሞክረው ነበር። ሆኖም ማስተባበያው ሊቀጥል አልቻለም። ፕሬዚዳንት ዶናልድ ትራምፕ የማረጋገጫውን መረጃ ይፋ አደረጉ። እናም ሰውየው በሕይወት አለመኖራቸው ተረጋገጠ። ትራምፕ አስረግጦ መረጃውን ይፋ ያደረጉት በእጃቸው የገባ መረጃ ስለነበር ነው። ትራምፕም ሆኑ ኔታንያሁ ጠላቶቻችን የሚሏቸውን ሰዎች በግለሰብ ደረጃ እየነጠሉ ማስወገድ የቻሉበት ሁኔታ አስገራሚ ሆኖ እየታየ ነው። እስራኤል የሄዝቦላህን መሪ ሐሰን ነስረላህን በተመሳሳይ ጥቃት ሊባኖስ ላይ ገደለች መሆኑ የሚታወስ ነው። ትራምፕ የቬኔዙዌላውን ፕሬዚዳንት ኒኮላስ ማዱሮን ከቤተ መንግስታቸው ማንቁርታቸውን አስይዘው በኒውዮርክ ማንሃታን ወህኒ ቤት ወርውረዋቸዋል። በርካታ የሐማስ መሪዎችም እየተለዩ በእስራኤል ጥቃት ተገድለዋል። የኢራን ወታደራዊ አመራሮችም ሳይቀሩ የእስራኤል የጥቃት ኢላማ ሆነው አንድ በአንድ የተወገዱበት ሁኔታ ታይቷል። ነገሩ ይህ እንዴት ሊሆን ቻለ የሚያስብል እንቆቅልሽ ሆኖ እንደቀጠለ ይገኛል። የአያቶላ አሊ ኻሜኒ ግድያ በዚህ ደረጃ ከተመለከት ነው። አሁን ደግሞ እሳቸውን ለዚህ ያበቃቸውን ታሪክ ወደ ኋላ ሄደን ጥቂት እንዳሰው በውስጡ ብዙ አስገራሚ ታሪኮች አሉት። የዛሬ 47 ዓመት እንደ አውሮፓውያን አቆጣጠር የኢራንን የፖለቲካ ታሪክ የቀየረው የኢራን እስላማዊ አብዮት ሲካሄድ ሀገሪቱ መንፈሳዊ መሪ ወይም ሱፕሪም ሊደር በሚባል መሪ መመራት ጀመረች። በእስራኤል አሜሪካ የተቀናጀ ጥቃት ተገደሉ የተባሉት የአሁኑ መንፈሳዊ መሪ አሊ ኻሜኒ በኢራን የ47 ዓመታት የድህረ እስላማዊ አብዮት አመራር ሁለተኛው ሰው ናቸው። ከእሳቸው በፊት አያቶላ ሩሆላ ኻሜኒ የሚባሉ ሰው ነበሩ። ይህ ሰው እኚህ ናቸው። ይህ ሰው አሁን በሕይወት ባይኖሩም ኢራን የምትመራበትን የሆኑን አመራር የቀየሱ የኢራን እስላማዊ አብዮት መሐንዲስ በመባል
ታሪክ ከትቦ አስቀምጧቸዋል። ከዚያ በፊት ኢራን እንደ ማንኛውም ሀገር ትመራ የነበረው በሲቪል መንግስት ነበር። ሆኖም የ1979 እስላማዊ አብዮት የሀገሪቱን የፖለቲካ ጉዞ ፈጽሞ ቀየረው። In 1979, a revolution topples Iranian ruler Shah Mohammad Reza Pahlavi. በሃይማኖታዊ አስተምህሮ የተቃኙ ፖለቲከኞች የሲቪል አስተዳደር ለምን በማለት በመላ ኢራን ስር ነቀል አብዮት ያስከተለ ምድር አንቀጥቅጥ ሰልፍን ማካሄድ ጀመሩ። ይህ ሰልፍ ይመራ የነበረው በጊዜው በስደት ዓለም በፈረንሳይ በነበሩት አያቶላ ሩሆላህ ሆሚኒ በተባሉ መንፈሳዊ መሪ ነበር። ይህ ሰው ኢራን በእስላማዊ እሴቶች መመራት አለባት ብለው የሚያምኑ ነበሩ። የምዕራቡን ዓለም የፖለቲካ ፍልስፍናንም አጥብቀው የሚጠየፉም የነበሩ ሲሆን እሳቸው በርቀት ያቀጣጠሉት የኢራን አብዮት የሲቪል መንግስትን አስወግዶ መልክ እንደያዘም በአፋጣኝ ከፓሪስ በረው ቴህራን ገቡ። After 14 years of exile, Khomeini now steps onto Iranian soil again. በኢራን የአውሮፓውያን አቆጣጠር በ1979 የፈነዳው እስላማዊ አብዮት የሀገሪቱን መንግስትነት እስከተቆጣጠረበት ጊዜ ድረስ ሀገሪቱ ትመራ የነበረው በንጉሳዊ ስርዓት ነበር። በተለይ ደግሞ በመጨረሻው ንጉስ ሻህ መሐመድ ሬዛ ፓህላቪ ጊዜ የኢራንና የምዕራባውያኑ ግንኙነት የሞቀና የደራ ነበር። ከዚያ ቀደም ብሎ ኢራንን በጠቅላይ ሚኒስትርነት ሲያስተዳድር የነበረው መሐመድ ሞሴዲ የተባለ ጠቅላይ ሚኒስትር ነበር። በጊዜው የኢራን ነዳጅ የተገኘበትና ሀገሪቱ ወደ ሀብት ማማ እየተሸጋገረች የነበረበት የለውጥና የተስፋ ዘመን ነበር። ነዳጅን በማውጣቱ ሂደት ሀብቱን የተቆጣጠሩት ደግሞ እንግሊዞችና አሜሪካውያን ናቸው። መሐመድ ሞሴዲ የአሜሪካንና የእንግሊዝን የነዳጅ ቁጥጥር አልወደደው። የነዳጅ ኩባንያዎቹን አባሮ ሀብቱን በመንግስት ቁጥጥር ስር አደረገ። እዚህ ነጥብ ላይ ምዕራባውያንና ጠቅላይ ሚኒስትሩ ተለያዩ። እናም እንደ አውሮፓውያን አቆጣጠር በ1953 እንግሊዝና አሜሪካ ያቀነባበሩት የተሳካ መፈንቅለ መንግስት በጠቅላይ ሚኒስትሩ ላይ ተካሄደ። ከዚያም ቤተሰቡ ለረጅም ዓመታት ኢራንን የገዛው ንጉሳዊ ቤተሰብ አባል የሆነውና ተራማጅን የሚባልለት መሐመድ ሬዛ ፓህላቪ ኢራንን ማስተዳደር ጀመረ። ከምዕራባውያኑ ሀገራት በተለይም ከአሜሪካ ጋር እጅና ጓንት ሆነ። የባህል የፖለቲካና የኢኮኖሚ ለውጦች ተካሄዱ። ኢኮኖሚው በስፋት አደገ። የኢራን እስራኤል ግንኙነት፣ የኢራን ምዕራባውያን ግንኙነት አብቦ ፈካ። ቲያትር ቤቶች፣ የመዝናኛ የውሃ ዳር ቢቾች፣ ፊልም ቤቶች፣ የምሽት መዝናኛ ቤቶች ወይም ናይት ክለቦች ኢራንን በስፋት አጥለቀለቋት። የሚተካሄደው ዋይት ሪቮሉሽን ወይም ነጩ አብዮት በሚለው ስር ነቀል ለውጥ ነበር። Iran, a unique endeavor. በሃይማኖት አጥባቂዎች በኩል ይሄ ነጭ የኢራን አብዮት አልተወደደም። የሀገሪቱ መሪ ኢኮኖሚውን ለቀቅ አድርጎ የባህል ለውጡን በምዕራባውያኑ ቅኝት እንዲሄድ ቢያደርግም በፖለቲካው በኩል የነበረው ቁጥጥርም ከባድ ነበር። ከዚህ ባለፈም በሀገሪቱ ሙስና መስፋፋቱ ሀገሪቱን የበለጠ አማረረው። እናም አብዮት አይቀሬ ሆነ። አብዮቱን በእስላማዊ ሃይማኖት መሪዎች መሪነት የሚቀነቀን ሆነ። ይህም የ1979 የኢራን እስላማዊ አብዮት ወለደ። In 1979, a revolution topples Iranian ruler Shah Mohammad Reza Pahlavi. በመሃል በ1979 የፈነዳው የኢራን እስላማዊ አብዮት ሁሉንም ነገር ቀያየረው። በዚሁ ለውጥ አቀንቃኞች ለዘመናት የቆየው የኢራን ንጉሳዊ ስርዓት እንዲያከትም አደረጉ። በዚሁ አብዮትም ተከታታይነት ባላቸው የኢራን ንጉሳዊ አስተዳደር ውስጥ የመጨረሻው ንጉስ የነበረው ሻህ መሐመድ ሬዛ ፓህላቪ አገዛዝ እንዲወገድ ተደረገ። በምትኩም የአብዮቱ አቀንቃኞች ስልጣኑን ተቆጣጠሩት። በዚህ ወቅትም ሻህ መሐመድ ሬዛ ፓህላቪ ኢራንን ለአሜሪካና ምዕራባውያን የሸጠ ከሃዲ ተደርጎ መወቀስ ጀመረ። የኢራን የውጭ ፖሊሲዎች መለወጥ ጀመሩ። ከአለባበስ እስከ ፖለቲካ ተሳትፎ ድረስ ሁሉም ነገር በሃይማኖት ቅኝት ብቻ እንዲታይ ተደረገ። ከዚያ ቀደም ብሎ ሻህ መሐመድ ሬዛ ፓህላቪ ኢራን የባህል የኢኮኖሚና አጠቃላይ ሁለገብ ለውጦችን ማድረግ አለባት በማለት ነጩ አብዮት ወይም ዋይት ሪቮሉሽን የሚል ለውጥን ማካሄድ ጀምሮ ነበር። ይህ የሻህ መሐመድ ሬዛ ፓህላቪ አካሄድ ለሃይማኖት ወግ አጥባቂዎች የሚመች ሆኖ አልተገኘም። እናም የውስጥ ትግሉና ፍትጊያው ቀጠለ። ከዚህ ባለፈም የመንግስቱ ጭቆናም እየከበደ ሄደ። የፖለቲካ ለውጥ ፈላጊዎች እንቅስቃሴ መቀጣጠልን ተከትሎ ስርዓቶችና ግድያዎች ተስፋፉ። በዚህ ወቅት በሻህ መሐመድ ሬዛ ፓህላቪ በሰብአዊ መብቶች አያያዞች ዙሪያ ጥያቄዎችን በሚያነሱት ምዕራባውያን መካከል ልዩነቶች መነሳት ጀመሩ። የምዕራባውያኑም ድጋፍ ከቀን ወደ ቀን መቀነስ ጀመረ። አጋጣሚው ለአብዮተኞች የተመቸ ሁኔታን በመፍጠሩ እንደ አውሮፓውያን አቆጣጠር በ1979 የኢራን እስላማዊ አብዮት ፈነዳ። ሁሉም ነገር እዛው ላይ አከተመ። እስራኤልና ኢራን በአረቦች የሚደርሰውን ተጽዕኖ ለመመከት የጋራ እንቅስቃሴም ነበራቸው። ያ ሁሉ ወርቃማ ዘመን አከተመና ጸረ ምዕራብ አቋሙን እያጠናከረ የሄደው የኢራን እስላማዊ መንግስት እስራኤልን ጽዮናዊት ግዛት አላስፈላጊ በማለት መጥራት ጀመረ። የፍልስጤምን የትግል እንቅስቃሴ ከሀሳብ ባለፈ በመሳሪያ ጭምር ማገዙን ቀጠለ። ሩሆላህ ሞሐሲብ ሆሚኒ
የዚህ አብዮት ቁንጮ ሆነው ወደ ሀገር ተመለሱ። የኢራን እስላማዊ አብዮት የምዕራባውያኑን መገለጫዎች በሙሉ ከኢራን ምድር ነቃቅሎ እንዲጣል አደረገ። የኢራን ስያሜም ኢስላሚክ ሪፐብሊክ ኦፍ ኢራን ሆነ። ቴህራን በሚገኘው የአሜሪካ ኤምባሲ ላይ ሳይቀር ወረራ ተፈጽሞ ዲፕሎማቶች ታገቱ። Revolutionary Iran. Armed militants stormed the American embassy, taking the staff hostage. But unknown to the Iranians, 6 US diplomats escaped. ከዚያን ጊዜ ጀምሮም አሜሪካና ኢራን እንደዚሁም ኢራንና የምዕራቡ ዓለም በአጠቃላይ በጠላትነት መፈላለግ ጀመሩ። የኢራን ሲቪል አስተዳደር ቀሪ ሆኖ ሀገሪቱ መንፈሳዊ መሪ በሚባል ፖለቲካውንና ሃይማኖትን በአንድ መዳፍ ስር አስገብቶ በሚመራ መሪ መመራት ጀመረች። ኢራን እንደ ማንኛውም ሀገር በሲቪል ፕሬዝዳንት ትመራለች። ሆኖም ፕሬዝዳንቱ በሁሉም ነገር ላይ ፍጹም የሆነ ስልጣን የለውም። የመጨረሻው የሀገሪቱ የስልጣን ቁልፍ ያለው በመንፈሳዊ መሪ ወይም ሱፕሪም ሊደር በሚባለው እጅ ነው። የአሁኑ አሊ ኮሚኒ የቀድሞውን አያቶላ ሩሆላ ሆሚኒን ተክተው የኢራን መንፈሳዊ መሪ የሆኑት እንደ አውሮፓውያን አቆጣጠር በ1989 ነበር። ይህም የዛሬ 37 ዓመት እንደማለት ነው። በእነዚህ 4 10 ዓመታት ለሚጠጉ ጊዜያት በኢራን በርካታ መሪዎች ቢለዋወጡም መንፈሳዊ መሪው ግን ያውና ያው ናቸው። የሚመጣውን የኢራን ፕሬዝዳንት ከጀርባ ሆነው እያዘዙና እያሽቆጠቆጡ ለ4 10 ዓመታት ያህል ቀጥለዋል። ቀደም ብለን ጠቆም ለማድረግ እንደሞከርነው የኢራን መንፈሳዊ መሪ ማለት እንዲሁ ዝም ብሎ መንፈሳዊ መሪ አይደለም። የሀገሪቱ ፖሊሲዎችን የሚያጸድቀውና ቀሪ የሚያደርገው መንፈሳዊ መሪው ነው። የሀገሪቱ የጦር ኃይሎች ኢታማዦር ሹምና መከላከያ ሚኒስትር ተጠሪነቱ ለዚሁ መንፈሳዊ መሪ ነው። በህዝብ የተመረጠው ፕሬዝዳንት ቀጥ ለጥ ብሎ ለመንፈሳዊ መሪ መታዘዝ ይጠበቅበታል። በአጭሩ የኢራን መንፈሳዊ መሪ ማለት የኢራን ሁሉም ነገር ማለት ነው። አሁን ይህ ሰው የሉም። በእስራኤልና አሜሪካ የጋራ ጥቃት ህይወታቸው አልፏል። ከአንድ ወር በፊት ኢራናውያን ይህ አይነቱ አገዛዝ በቃን ብለው በአደባባይ ሰልፍ ወጥተዋል። በዚህ የመረረ ተቃውሞ ሰልፍ የወጡ ወጣቶች የተሰጣቸው ምላሽ የገፍ እስር፣ ከዚያም እስርና ድብደባ፣ እንደዚሁም በስቅላት መቀጣጫ መሆን ነበር። ሰልፈኞቹ ላይ ሞት ቅጣት እንዲተላለፍ በማድረጉ በኩል የመጨረሻው ፊርማ ያረፍ የነበረው በትላንትና ዕለት እሳቸው ሞትን በቀመሱት አያቶላ አሊ ካሚኒ ነበር። ነገሮች በቀናትና በሳምንታት ጊዜ ውስጥ ተቀያየሩና ዛሬ ደግሞ ታሪኩ ሌላ ሆነ። በሲዮት ላይ መጨረሻውን የፍርድ ፊርማ የሚያስቀምጡት አዛውንት በደረሰባቸው ከባድ ጥቃት ፍርስራሽ ውስጥ መቀበር ግድ ብሏቸዋል። Very interesting development. Israel is suggesting Iran's supreme leader is, quote, no more, after the US and Israel launched major strikes on the capital Tehran and several other Iranian. Israel says it launched a new wave of attacks against Iran overnight after a series of strikes Saturday morning killed Iran's supreme leader and other key government figures. As Alison Kosik reports, President Donald Trump has called on Iranians to use this moment to take back their country. It's the announcement sending shockwaves around the world. Iran's supreme leader is dead. The 86-year-old killed in a massive coordinated U.S. and Israeli attack on Iran. President Trump posting on social media, "This is not only justice for the people of Iran, but for all great Americans and those people from many countries throughout the world that have been killed or mutilated by Khamenei and his gang of bloodthirsty thugs." Satellite imagery showing extensive damage to the Supreme Leader's compound. Buildings leveled. Video posted online showing celebrations in Iran after news he'd been killed. Iranian video showing mourners lining up for his funeral. Sources telling ABC News the joint U.S.-Israeli strike was meticulously planned for months. The brazen daylight assault dubbed Operation Epic Fury. Trump laying out his case. Our objective is to defend the American people by eliminating imminent threats from the Iranian regime, a vicious group of very hard, terrible people. The operation involving U.S. and Israeli fighter jets as Navy warships fired Tomahawk cruise missiles. At least 9 cities in Iran were targeted, including facilities of Iran's Revolutionary Guard. The president saying several of Iran's top leaders were also killed. Iran swiftly retaliated. Israeli air defense intercepting a barrage of Iranian missiles over Tel Aviv, some still breaking through.
U.S. officials say the operation could last for days, and the president acknowledging that there may be American casualties. Allison Cossack, ABC News, New York. Demonstrations broke out all over the nation and world in response to the U.S. attacks on Iran. We're expecting another protest in Orlando today at noon. And this is what Orlando looked like Saturday when people gathered to protest. This was on Alafaya Trail in Waterford Lakes Town Center. Channel 9's JJ Burton was there and has more. The protest today will be from 12 to 2 right out here in front of City Hall. Now, there's people who agree with the president's decision, and there's others on the other side who don't. From the signs they're holding high to their amplifying chants here on the corner of Alafaya Trail, their message is loud and clear. I think I feel tired. I think a lot of working class people are feeling tired right now. It seems like there's always something, some other country being bombed. Videos like this is what Americans woke up to Saturday morning. I'm mad. President Donald Trump gave the order to strike Iran overnight. He says the move took out most of Iran's leadership, including their supreme leader. And while protesters here are speaking out against it, there are others on the other side of this, and they say Iran left the president no choice. People that are on the outside need to understand that we've been the first victims of the Iranian regime's brutality for almost 50 years. So we know the brutality that we have to deal with the government that's in Iran that does not represent the people. We don't want a theocracy anymore. We want a separation of church and state. And the president says the bombings will continue into the week, and he called for Iranians to rise up against their government. I think it's funny that Trump can get on that stage and talk about the danger or the threat that Iran poses on American citizens. The Iranian Community Center, they will be out here this afternoon from 12 to 2 holding a rally. Reporting in downtown Orlando, I'm JJ Burton tonight. Eyewitness News. Reaction from Florida politicians was split along party lines. Florida Democratic Party Chair Nikki Fried issued a statement saying in part, the Ayatollah has led an evil regime that has crushed the human rights of Iranians, escalated tensions in the area for decades, and sponsored terrorism around the globe. American troops, however, deserve better than a commander-in-chief that believes he is above accountability and the rule of law. On the other side, Republican Congressman Randy Fine said in part, we are with you, Mr. President. We will cut off the head of the snake of Muslim terror, bring lasting peace to the Middle East, and save the Iranian people. Bombs away. Demonstrations were not just limited to the U.S. Here on the left in the big box, you're looking at Times Square in New York City, where thousands gathered to protest and condemn actions taken by the U.S. and Israel. On the right up top, you can see people in Israel on a road leading from Tel Aviv to Jerusalem, running and looking for shelter as the IDF was warning of Iranian missiles incoming. And just under that is Germany, where exiled Iranians were dancing and celebrating and waving Iranian flags. We translated some of what was said. I am happy. No one wants war. The U.S. and Israel have their interest, but there is no other way for the Iranian people to ever experience freedom. This can only be achieved through external intervention, and I am happy about that people will simply gain a basic freedom like all of us. Iranians are happy that they finally received help from the outside, from the United States and Israel. We hope for a good ending. Also in Germany, there were protesters outside of the Iranian embassy in Berlin. German police fenced off the area and are guarding it around the clock. President Trump has been at odds with Iran dating back to his first term. In 2018, he withdrew from the nuclear agreement that President Obama helped negotiate, which he promised on the campaign trail. In January of 2020, President Trump ordered a strike that killed one of Iran's top generals. Iran responded with a rocket attack on a U.S. base in Iraq, though no one was killed. In June of last year, the U.S. and Israel carried out a series of airstrikes against what they said were targets to cripple Iran's nuclear capabilities. And as this conflict with Iran progresses, our team is tracking every new